ይትባረክ እግዚአብሔር አምላከ አበዊነ ዘአብጽሐነ እስከ ዛቲ ሰዓት አይንተ እግዚአብሔር ካህናት ሊቃውንተ ቤተ ክርስቲያን ዲያቆናት በየማርጋችሁ ለዚህ መንፈሳዊ ሥራ በዚህ ቦታ የታደማችሁ የተከበራችሁ የተወደዳችሁ የክርስቶስ ቤተሰቦች እግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? አሜን። ቅድመ ዓለም የነበረ በማይከለ ዘመን ያለ ዓለምን አሳልፎ የሚኖር በባህሪው ሞት በመንግስቱ ሽረት ሳይኖርበት በአንድነቱ ምንታዌ በሶስትነቱ ርባኤ ሳይቀላቀልበት አንድነቱ ሶስትነቱን ሳይጠቀልለው ሶስትነቱን አንድነቱን ሳይከፋፍለው በአንድነት በሶስትነት ሲሰለስ ሲቀደስ የሚኖር የአባቶቻችን አምላክ ለወልደ እግዚአብሔር ዛሬም ዘወትርም እስከ ዘላለም ድረስ ስሙ የተመሰገነ ይሁን። እንደ እግዚአብሔር መልካም ፈቃድ ለዛሬው የምንማማርበት የትምህርታችን ርዕስ ኩን መሐይምነ እስከ ለሞት ወእሁበከ አክሊለ ሕይወት፣ እስከ ሞት ድረስ የታመንክ ሁን የሕይወት አክሊልንም እሰጥሃለሁ። ራእየ ዮሐንስ ምዕራፍ 2 ቁጥር 10 ላይ ይገኛል። እግዚአብሔር በመካከላችን ተገኝቶ እንዲያስተምረን መልካም ፈቃዱ ይሁን። ይህን አሁን ያለንበትን ክፍለ ዘመን ስትመለከቱት ብዙ ሰው በእግዚአብሔር ያምናል እንጂ በእግዚአብሔር አይታመንም። ክርስትና ደግሞ አማኝ ለነባለ የምንችል በቤተ ክርስቲያን አተረጓጎም ሶስት ነገሮች በህይወታችን ካሉ ነው። ሶስት ነገሮች አንድ ሰው ሙሉ ክርስቲያን ነው እንዲባል መጀመሪያ በእግዚአብሔር ማመን አለበት። ሁለተኛ በእግዚአብሔር መታመን አለበት። ሶስተኛ እግዚአብሔርን ማሳመን ማሳወቅ አለበት። በክርስትናው ስንኖር በሃይማኖት ጥላ ስንኖር ራሳችንን እነዚህ ነገሮች ውስጥ ልናገኘው ያስፈልጋል። የብዙዎቻችን ቁጥር ግን መጀመሪያው ጉዳይ ላይ ነው የሚያበቃ። እግዚአብሔርን እናምናለን። እግዚአብሔርን ማመን ማለት አንደኛ ትርጓሜ ማወቅ አንድነት ሶስትነቱን ማወቅ፣ ሁለተኛው ሰማይና ምድርን የሚታየውንና የማይታየውን ግዙፉንና ረቂቁን እንደፈጠረ ማመን ነው። በእኛ ቤተ ክርስቲያን በዚህ ብዙ ችግር የለም ተብሎ ይታመናል። በእርግጥ ከጉዳታችን ብዛት የተነሳ በዚህም እንድንጠረጠር ሆነናል። አሁን ክርስትናችን ቅርብ ቀን ድረስ ሕጸጹ የምግባር ነበረ፣ ወደ ሃይማኖት ሕጸጽነት አድጓል። ይህን በምን ማረጋገጥ ትችላላችሁ? ሰው ኃጢአት ሰርቶ ንስሐ መግባት አቅቶታል። ለምን? ኃጢአት ሰርቶ ንስሐ መግባት ያቃተው ሰው ወስኖ ስላደረገው ነው፣ አይጎዳም ብሎ ስላደረገው ነው። ንስሐ የሚገቡ ሰዎች በስህተት ነው የሰሩትና በሕይወታቸው እርምጃ ሲወስዱ እናያለን። ብዙ ሰው ግን ወስኖ አይጎዳም ስህተት አይደለም ብሎ ስለሚሰራ መመለስ አቅቶታል። በዚህም የተነሳ እግዚአብሔር አሁን በእኛ እያዘነ ያለ በምን ሁኔታ ነው ቢባል ኃጢአት በመሰራታችን ብቻ አይደለም ባለመመለሳችን ነው። እግዚአብሔርን ማመን ማለት መጀመሪያ እግዚአብሔርን ማወቅ ነው። አዎ ማወቅ ያስፈልጋል። መኖር ያለብን ከምናውቀው አምላክ ጋር ነው።
ሁለተኛው የእግዚአብሔር ማመን ትርጉም ሰማይና ምድርን ሁሉንም እንደፈጠረ ማወቅ ነው። ቀድም እንደነገርኳችሁና በረስነት እንዳነሳው ሁለተኛው ግን ሁለተኛው በመጀመሪያው አንድ ሁለት ብለን በቆጠርነው ሁለተኛው መታመን ማመንና መታመን ይቀላቀሉብናል። የተለያዩ ናቸው። እግዚአብሔርን ማመን መኖሩን መረዳት ማወቅ እንደፈጠረን መቀበል ነው። መታመን ደግሞ ያደርግልኛል ተውክልት ይባላል። ያደርግልኛል ባጣ አገኛለሁ በእግዚአብሔር ብርቅ እነሳለሁ ብሰበር ጠገናለሁ ብርቅ እቀርባለሁ። ሰው እግዚአብሔርን ያውቃል መባል ያለበት ወይም እግዚአብሔርን ያመልካል መባል ያለበት በእግዚአብሔር ከታመነ ነው። በእግዚአብሔር ሳንታመን በእግዚአብሔር የምናምን መስሎን ከሆነ ተሳስተናል። እግዚአብሔርን እናውቅ እጅ ማውጣት በእግዚአብሔር የሚታመን የለም። በእግዚአብሔር ብንታመን ኑሮ አሁን ይሄን በእጅ ብልጫ አይደለም እናበላለጣው ኑሯችን ራሱ መስክር ነው። በእግዚአብሔር አንታመንም። ይሄ ከመገሰስኩ ጽንፈ ልብሱ አሃዩ የልብሱን ጫፍ ዳሰስ እድናለሁ ተራራውን ባዘዘው ይታዘዛል። እንዲህ ያለው ነገር አሁን የለም። እስከ ሞት ድረስ የታመንክሁን ማለት ይሄ ነው። አዎ እግዚአብሔርን እናመልካለን። በዚህ መቼም ዛሬ አንከራከርም። ያማኝ ሰው ትምህርትም አይደለም። በእግዚአብሔር ግን አንታመንም። አምኔ ነው ካልታመን ነው ችግር አለ ማለት ነው። እንደውም አናምነው ማለት ነው። ካልታመን ነው ያንን ነገር አናምነው ማለት ነው። ማንን ነው የምታመልክ? እግዚአብሔርን። በማን ነው የምትተማመን? በገንዘቤ በጉልበቴ በስልጣኔ ብሎ ነገር የለም። ስለዚህ አምልኮቱም ወደዚህኛው እየመጣ ነው ማለት ነው። የምናመልከው የምናምነውን መታመን አለብን። ሶስተኛው እና የመጨረሻው የታመነውን መመስከር አለብን። አንድ ሰው እግዚአብሔርን አምኖ በእግዚአብሔር ታምኖ እግዚአብሔርን ካልመሰከረ አሁንም ችግር አለ። አድኖኛል ያድናችሁ፣ ጠቅሞኛል ይጥቀማችሁ፣ እረርቶኛል ይርዳችሁ ይላል ያመነበት ሰው። የታመነበት ሰው መገለጫው እንደውም ያ ነው። አንደኛው ላይ ብቻ ቆሞ አማኝ ነኝ ማለት አይቻልም። ይሄ ራስን ማታለል ነው። እነዚህ ነገሮች መገኘት አለባቸው በህይወታችን። እግዚአብሔርን ማመን አለብን። ይሄ ዘመን ይሄንንም ሊነጥቀን ደርሷል። ስልጣኔው ወደኛ የገባ በሚጠቅም ሁኔታ አይደለም። መልካችንን ሊያጠፋው ነው። ውበታችንን ሊያጠፋው ነው። አልገባንም። ረቂቁ የምዕራባውያን ረቂቁ የአውሮፓ ሴራ በእነሱ የተነሳ ያልደረሰብን ችግር የለም። እኛ ግን ሌት ተቀን የምንጥር እነሱን ልንመስል ነው። ምን ሆነን ነው? ምንድነው አዚሙ? ባካችሁ ባለን ነገር መደሰት ያቃተን። አሁን እግዚአብሔር ያደርግልኛል ከሚለው የውስጥ ተስፋችን ይልቅ ሰው ያደርግልኛል ያለው ነገር ሰፊ ቦታ ይዟል። እግዚአብሔርን ማመን ማለት በእግዚአብሔር መታመን ነው። በእግዚአብሔር ካልታመን እግዚአብሔርን እያመለክ ነው አይደለም፣ ተስፋ እያስቆረጥኩ አይደለም። እንደው ከተመላለስን አይቀር ይሄ ዘመን ብዙ ሰው ይሰበሰባል፣ የሚጠቀመው ጥቂት ነው። እንሰማለን፣ ልብ አናደርግም፣ እናያለን፣ አናስተውልም። ለምንድን ነው ለፍርድ የምንሰበሰብ? ካልተለወጥ፣ ካልተማረክ፣ ካልደነገጥ፣ ካልወሰን እንዴ? እኔ ያ ማቴዎስ 24 ነው ያሳዝነኛል። ወይ ሰበክ ዝ ወንጌለ መንግስት ውስተ ኩሉ አጽናፈ ዓለም ደስ ይላል፣ በዓለም ይሰበካል። ከመይኩን ስማ ላይ ሊሆኑ የሚሰበክ ይጠቀም ምስክር ሊሆንባቸው ነው ማለት ምክንያት እንዳንደረደር አልሰማውም። በአግባቡ የሰበከኝ የለም እንዳንል፣ ግማሹ እያለቀሰ፣ ግማሹ እያባበለ፣ ግማሹ እያቆላመጠ፣ ግማሹ በዘመኑ ምላስ፣ ግማሹ በጥንቱ ውጤታማ ግን ነን ወይ? ይሄ መታየት አለበት። የመሀል ከተማ ችግር ይሄ ነው እንጂ ወንበሮች ክፍት አይደሉም። በየትኛውም መድረክ
ተለውጦ ስንቱ ተመለሰ? ስንቱ ተባረከ ነው ጥያቄው። ስለዚህ ማመን እስከ ሞት ድረስ የታመንከውን የኛ እስከ የት ድረስ ነው? የእያንዳንዳችን የራሳችን እስከ አበጅተናል። ነገሮች እስኪሳኩ የለመን ነው። እግዚአብሔር እኮ በዚህ ዘመን የለመነውን በመስጠቱ ያመጽንበት ዘመን ነው። እግዚአብሔር የለመነውን የሰጠን በፍቅር ተቆራኝተ ነው እንድንኖር ነው። አሁን ደግሞ እየተባለ ያለ እንደሱ አይደለም። የፈለግናትን ነገር ካገኘን በኋላ የለንም። ግን እስከ መቼ ታመኑ አለ? እስከ ሞት። የሰማይታትን የቅዱሳንን ታሪክ ስታዩት እነዚህ ሶስት ነገሮች ይነበብበታል ታሪካቸው። እግዚአብሔርን አመኑ፣ በእግዚአብሔር ታመኑ፣ እሳቱ ይጠፋል ብለው አንበሳ አፉን ይዘጋል ብለው ታመኑ፣ እግዚአብሔርን መሰከሩ፣ በእግዚአብሔር ስም አለፉ። የተደ ያመነው ይሄ ብቻ አይደለም፣ የተጠመቀው ይሄ ብቻ አይደለም። እኛ እኮ መንገዱ የጠፋብን ሆነናል። በእውነት እኛ ሳናስተምር እናንተ ሳትማሩ ቀጠሮ ደረሰ። የቁጥር ችግር የለብንም። አሁን በእርግጥ ከቀደመው ጋር ሲነጻጸር የቁጥር ችግር እንዳለብን ታውቃላችሁ አይደል? ወደ 53% የነበረው ነው። አሁን ወንጌል ተሰበከ የተባለበት ዘመን ላይ ወደ 43 ይወረድ አይደል? ይህም ክስረት ነው። የት ላይ ነው ወንጌል የተሰበከ? መጀመሪያ ነገር ወንጌል በቃላት ተሰብኮ አያውቅም። በቃል የሚሰበክ ርዕዮተ ዓለም ነው፣ ፖለቲካ ነው። ወንጌል የሚሰበክ በሕይወት ነው። እስከ ቅርብ ጊዜ አባቶች መድረክ ላይ የሉም። መውጣታቸው መምህር ነው፣ መግባታቸው ያስተምር ነበረ። የተኮላተፈው አንደበታቸው ግን ወልድ ዋሂድ በተዋህዶ ከበረ የሚለው ውስጣቸው አካል ገዝፎ ይታይ ነበር። ቁጥራችንም ጥራታችንም ጥሩ ነበረ። ቁጥራችንም ጥራታችንም ችግር ውስጥ ነው ያለ ከኛ ጀምሮ። አሁን ሌላ ዝንድ እንዳት የዚች ቤተ ክርስቲያን ችግር የራሷን ጡት እየጠባ ያደገው ራሱ ነው። የለመነበት ኮፈዳ ገና ተተርትሮ ሳያልቅ ሰሌኑ እየነከሳት ያለ። እናንተ ማስራት በኩራት አውጡ፣ እኛም እናስተምራቸው። ቤተ ክርስቲያኒቱ ሙላቷን ይዛ ትቀጥል። አሁን እንዲህ ካልተማማርን ይሄ እሽሩሩ ቃሉን አለማምዷችሁ የማትጠቀሙ አይነት ነገር እያደረግናችሁ ነው ያለን። መጨረሻ እብደት ፈተና ማለት ማን ነው የተፈተነ ብትባሉ ቃሉን ጆሮ የተለማመደበት ሰው ነው። ልክ እንደ ዜና እየሰማ ሰዎችን እያበላለጠ ምን ማለት ነው? ኩን መሀይምን እስከ ለሞት፣ እስከ ሞት ድረስ የታመንክ የምታምን የምታሳምን የምትታመን ሁን።